በዩቲዩብ ማይንድሴት ፓርት 2 ዛሬ ስለ ሰክሰስ እናወራለን። ስለ ስኬት። ሰላም፣ እንዴት ናችሁ? ስኬት ለእናንተ ምንድነው? ዩቲዩብ ላይ ምን ማሳካት ትፈልጋላችሁ? በምን ተመዝኑታላችሁ? ዩቲዩብ ላይ ማሳካት መፈልገው ነገር ይሄ ነው ብላችሁ ለራሳችሁ ጻፉት። ይሄን ቪዲዮ እስከመጨረሻው ለምትከታተሉ ሰዎች ዩቲዩብ ላይ ወደ ስኬት ያመራችኋል ብዬ የማስባቸውን 5 ቲፖች እነግራችኋለሁ። በየትኛውም ስራ ላይ ብንሰማራ ስኬትም ውድቀትም አለው፣ ዩቲዩብንም ጨምሮ ማለት ነው። በነገራችን ላይ ዩቲዩብ ላይ ገብታችሁ ሃው ቱ ሰክሰስ ብላችሁ ሰርች ብታደርጉ ኢን ሚሊየንስ በጣም ብዙ የሚባሉ ቪዲዮዎች ይመጡላችኋል። ያ ግን አይደለም ፖይንቱ። እኛ ለራሳችን ስኬት ምንድነው ወይንም የኛ በዩቲዩብ ላይ ስንሰራ ስኬታችን ምንድነው ብለን ለራሳችን ስለ ስኬታችን ደጋግመን መንገር አለብን። ምናልባትም ለሌሎች ስኬት የሆነው ነገር ለኛ ስኬት ላይሆን ስለሚችል በራሳችን ልክ የተሰራ የስኬት መንገድ ወይንም የስኬት ማማ ይኖረናል። አብዛኞቹ ሰዎች ስኬትን ከአላማ መድረስ ጋር ወይንም አላማን ከግብ ከማድረስ ጋር ያገናኙታል። ለምሳሌ ተምሮ መመረቅ፣ ጤናማ መሆን፣ ሀብታም መሆን፣ አሸናፊነት። በእኔ አመለካከት ስኬት የሆነ ደረጃ ላይ ደርሶ ራስን ማግኘት ሳይሆን እዛ ደረጃ ላይ ለመድረስ ስንል ያሳለፍናቸው ከፍተኛ የሆኑ ውጣ ውረዶች፣ ብዙ መሰናክሎች፣ እንዲሁም ስኬት ወዳልነው ነገር ስንሄድ የምናሳልፋቸው መንገዶች ናቸው ብዬ አስባለሁ። ለምሳሌ ዩቲዩብ ላይ የቀረጻችሁ ምናልባት ሪንግ ላይት ላይኖረን ይችላል። ያንን ሪንግ ላይት አለመኖር ቤታችን ውስጥ ቀለል ባለ ነገር ወይንም ከመስኮት የሚገኘው ብርሃንን በመጠቀም ቪዲዮ መስራት መቻል። ስለዚህ ስኬት ለእኔ የሆነ ደረጃ ላይ ደርሶ መገኘት ሳይሆን እዛ ደረጃ ላይ ለመድረስ ስንል ያሳለፍነው ውጣ ውረድ ያለበት መሰናክሎች ያሉበት ትምህርት ያለበት ብዙ ትምህርት ያለበትን መንገድ ነው ማለት ነው። ዩቲዩብ ላይ ወደ ሰክሰስ እንግዲህ ከሚያመሩን ነጥቦች አንደኛው ኒች ነው። ብዙ ጊዜ አይታችሁ ከሆነ ሰክሰስፉል የምንላቸው ዩቲዩበሮች ወይም ብዙ ተመልካች ያላቸው ዩቲዩበሮች ጥሩ የሚባል ኒች አላቸው። ስለዚህ ኒች በምንመርጥ ጊዜ ሰዎች ጋር ተደራሽ የሆነ አሪፍ የሆነ ኒች መምረጥ አለብን። በሁለተኛነት አላማ ነው ወይንም አላማችንን ማወቅ ነው። ዩቲዩብ የምንሰራበት አላማ ምንድን ነው? ለምንድን ነው ዩቲዩብ የምንሰራው የሚለውን መጀመሪያ ራሳችን አውቀን ራሳችን ለራሳችን መመለስ ይጠበቅብናል። በነገራችን ላይ ዩቲዩብ ማይንድሴት ፓርት 1 ላይ ስለ አላማ የሰራሁት ቪዲዮ እዚህ ጋር አለላችሁ። ገብታችሁ ቪዲዮውን እንድታዩት ጋብዛችኋለሁ። በሶስተኛነት ዩቲዩብም ላይ ውድድር እንዳለ ማመን ያስፈልጋል። ሌሎችን ስራዎች በምንሰራ ጊዜ አይታችሁ ከሆነ ውድድር አለ። ስለዚህ ዩቲዩብም ላይ ውድድር እንዳለ በማሰብ ይሄንን ውድድር ለማሸነፍ የራሳችንን አሪፍ የምንለውን ስትራቴጂ መንደፍ ያስፈልጋል። ታዲያ ስትራቴጂያችን ሁልጊዜ አሸናፊ እንደሚያደርገን እርግጠኛ መሆን አለብን። በአራተኛነት ሪሰርች ማድረግ ነው። እየሰራን ላለነው ቪዲዮ ወይንም ልንሰራው ስላሰብነው ኮንተንት ጥሩ የሆነ ሪሰርች ማድረግ ይጠበቅብናል። ቪዲዮዎች ማየት ከሆነ ቪዲዮዎች ማየት፣ የሚያውቁ ሰዎች አካባቢያችን ላይ ካሉ መጠየቅ፣ እንዲሁም ራሱን ዩቲዩብ ላይ ገብተን የተለያዩ ቪዲዮዎች ላይ ሰርች እያደረግን ስለምንሰራው ኮንተንት ቪዲዮዎችን ማየት እና ራሳችን መጀመሪያ ስለዛ ነገር በቂ የሆነ ኖሃው ወይንም እውቀት ያስፈልገናል ማለት ነው። ከዛ ለተመልካቾቻችን ከአራት ወይንም ከአምስት ቦታዎች ላይ የቀሰምናቸውን እውቀቶች በአንድ ቪዲዮ ላይ አድርገን ስንሰጣቸው በቂ የሆነ እውቀት ብዙ ቦታ ሳይለፉ ያገኙ ይሆናል። ስለዚህ ይሄ ለኛ ተመራጭ ያደርገናል ማለት ነው። በመጨረሻም ፕላን ማቀድ። ይሄን ደብተር አያችሁት? ብዙ ጊዜ ፕላኖቼን ወይንም ቱዱ ሊስቶቼን የምጽፍበት ደብተሬ ነው። ስለምን ኮንቴንት ቪዲዮ ልስራ፣ መቼ ቪዲዮ ልቅረጽ፣ መቼ ቪዲዮ ኤዲት ላድርግ፣ መቼ ሪሰርች ላድርግ፣ መቼ ቪዲዮን ሪሊዝ ላድርገው ወይንም ዩቲዩብ ላይ አፕሎድ ላድርገው፣ መቼ ተምኔል ልስራ የሚለውን የራሴን የምላቸውን እቅዶች የምጽፍበት ደብተሬ ነው። ፕላን ለምንድን ነው የሚጠቅመኝ? ሁልጊዜ ኮንሲስተንት ሆኜ ሳልዋዥቅ እንዲሄድ ይረዳኛል። ስለዚህ ሁልጊዜ ቪዲዮዎቻችንን ከመስራታችን በፊት ፕላን። እንደ ቦነስ ከዩቲዩብ ፋሚሊያችን ጋር ኢንተራክት ማድረግ የግድ ያስፈልገናል። ያ ለምንድን ነው የሚጠቅመን? ቻናላችን ላይ ገብተው ኮሜንት የሚያደርጉ ሰዎችን ኤርሊ ኮሜንት መመለስ፣ ምናልባት የሚጠይቁን ጥያቄ ካለ መመለስ፣ ልክ እኔ እንደማደርገው ማለት ነው። ቻናሌ ላይ ኮሜንት የሚሰጡ ሰዎችን በተቻለኝ ፍጥነት ኮሜንቶች እመልሳለሁ፣ ምናልባት የሚጠይቁኝ ጥያቄ ካለ። ስለዚህ ቪዲዮ ስራለን የሚሉ ከሆነ ያንን እንደ ግብዓት በመውሰድ ቪዲዮዎች መስራት ሊሆን ይችላል። ስለዚህ ኤኒ ታይም ከቻናላችን ፋሚሊዎች ጋር ኢንተራክት ማድረግ ግድ ይለናል። ይሄ ለቻናላችን በጣም ጠቃሚ ነው። ቪዲዮ እንደተመቻችሁ ምንም ጥርጥር የለኝም። ከተመቻችሁ ላይክ፣ ቻናሉ ከተመቻችሁ ሰብስክራይብ፣ እንዲሁም የደውል ምልክቷን በመጫን አዳዲስ ቪዲዮዎች በመለቀቅ ጊዜ እንዲደርሳችሁ ይሁን። በቀጣይ አዳዲስ ቪዲዮዎች እስከምንገናኝ ድረስ ፒስ።